በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ሕዝቡንም አይቶ የሚል ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነበዋለን። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። በንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ። ሐሴትንም አድርጉ፣ ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትህ፣ ጸጋ፣ ስጦታህ፣ ማዳንህ የበዛ የሁላችን ጌታ ከፍ ከፍ እናደርግሃለን። ወደ አንተ የቀረበውን ወደ ደጅ አውጥተህ የማትጥለው ለለመነህም ዝም የማትል ደጅ ለሚጠናህ ምላሽ የምትሰጥ እግዚአብሔር በእውነት እናመሰግንሃለን። በብዙ ነገር ስትመጣ እያየንህ ነው። በብዙ ነገር ወደ ሕይወታችን፣ ወደ ኑሯችን፣ ወደ ዘመናችን ስትመጣ እየተመለከትንህ ነው። አንተ ዛሬም በምሕረት ተግባር ላይ ነህና እናመሰግንሃለን። የተወደድክ ጌታ እግዚአብሔር ሆይ መጥተህ ልትሄድ ሳትሆን በእኛ ዘንድ መኖሪያ ልታበጅ እኛንም ዙፋንህ መቅደስህ ልታደርገን ደግሞ መርጠሃልና ጌታ ሆይ ተመስገን። እንደ ቸርነትህ ለአንተ ማደሪያነት አሁንም ብቁ እንሆን ዘንድ ያልተሰራ ነገራችን ሁሉ በአንተ እንዲሰራ አቤቱ እንማጸንሃለን። ይህንን ዘመን ድል የምንነሳበት ከራሳችንም የምናመልጥበትን ጸጋና በረከት ከጸባኦት ላክልን። ተወዳጅ እግዚአብሔር ሆይ እንደ ቸርነትህ ሕዝብህን በዓይነ ምሕረት ተመልከተው። የወደቀው የተጨነቀው የሚያጣጥረው ብዙ ነውና አቤቱ በስምህ አድነው። እንደ ቸርነትህ የእኛንም የሰጠህንን የምድር ዘመናችንን ከአንተ ጋር በሰላም አስፈጽመን። ጌታ ሆይ ስለ ሁሉም እናመሰግንሃለን። በቃልህ አስተምረን፣ በመንፈስህም ምራን፣ በቅዱስነትህም አረጋጋን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘለዓለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ ሕዝቡንም አይቶ የሚል ነው። ጌታችን ሕዝቡን ባየ ጊዜ ያስተምር ነበረ። ጌታችን ሕዝቡን ባየ ጊዜ ያዝንላቸው፣ ይራራላቸው ነበረ። ጌታችን ሕዝቡንም ባየ ጊዜ በጥፋታቸው ካዘነባቸው ይልቅ ስለ መጥፋታቸው ያዝንላቸው ነበረ።
ጌታችን ህዝቡን ባየ ጊዜ በረሃብ አንጀታቸው እንዳይመለሱ በመንገድ እንዳይቀሩ በበረከት ይመግባቸው ነበረ። እርሱ ህዝብን ያያል። እርሱ ለህዝብ ይራራል። እርሱ ለህዝብ የሚሆን ዓላማ አለው። እርሱ ከህዝብ ጋራ ጉዳይ አለው። ማንንም የማይንቀው ጌታ ህዝብን ያያል። ለሁሉ እቅድ ያለው አምላክ ህዝብን በረድኤት እጁ ያነሳል። ህዝቡንም አይቶ ጌታችን ኢየሱስ ክርስቶስ ሁሉን ለማስተማር ወደ ዓለም እንደመጣ ሁሉን ሊያድንም በመስቀል ላይ ሙቷል። የእግዚአብሔር ፍቅር ከተብራራበት ነገር አንዱ ዓለሙን መውደዱ ነው። እኛ የምንወዳቸው አንዳንድ ሰዎች አሉን። የምንወዳቸው ጥቂት ወገኖቻችን አሉን። እርሱ ግን ህዝቡን ይወዳል። እርሱ ህዝቡን በቃሉ ያስተማረ ብቻ አይደለም፣ በሕይወት መስዋዕትነትም ያከበረ ነው። በምድር ላይ ያሉ ነገስታት ህዝብ ይሙትልን ባዮች ናቸው። ስለ ህዝቡ የሞተ ንጉስ ጌታችን ኢየሱስ ክርስቶስ ነው። ህዝቡንም አይቶ አዎ እርሱ ህዝብን ያያል። መሪ የሌለውን እረኛ የሌለውን እንዴት እንደሚወጣ እንዴት እንደሚሰማራ እንዴት እንደሚሰበሰብ የማያውቀውን ህዝብ ያያል። እኛ ባየነው አዝነን ይሆናል። ርኅራኄን ለሰዎች ያካፈለ ርኅራኄን ለሰዎች በጸጋ የሰጠ መራራት ግን ባህሪው የሆነ እሱ ይራራል። አንዳንድ ጊዜ ርኅራኄያችን ያደክመናል፣ ያደቀናል። ከእኛ ይልቅ ግን እሩሩ የሆነው እርሱ ኃያል ነው። አዎ እግዚአብሔር ህዝቡን ያያል። ህዝቡ የእኛ አይደለም። ምናልባት በድፍረት ህዝብ እንለው ይሆናል። ህዝቡ የምድር ገዢዎችም አይደለም። ህዝቡ በነፍስና በስጋ የፈጠረው የእግዚአብሔር ገንዘብ ነው። ህዝቡ የእግዚአብሔር ወገን ነው። ህዝብን የሚያዩ በዓለም ላይ ጥቂቶች ናቸው። ሁላችንም ብንሆን በቤታችን አጥር የተከለልን የእኛ በምንላቸው ሰዎች የታወርነን። ህዝቡን የሚያይ ግን መድኃኔዓለም ብቻ ነው። ክብር ምስጋና ለእርሱ ይሁን። ከተማው ሲታወክ፣ አገር ሲረበሽ የሚያስጨንቁን ጥቂት ሰዎች ናቸው። አሁን እናስባለን፣ የምናስበው ለጥቂቶች ነው። አሁን እንወዳለን፣ የምንወደው የእኛ የምንላቸውን ነው። ህዝቡን ሁሉ የሚወድ መድኃኔዓለም ክርስቶስ ብቻ ነው። እርሱ ህዝቡን በፍቅር ዓይን ይመለከታል። እርሱ ህዝቡን መፍትሄ ባለው እይታ ይመለከታል። በዓለም ላይ ብዙ ተመልካቾች አሉ፣ ችግር አስተንታኞች በዓለም ላይ ብዙ የሚያዩ አሉ። ቋጠሮችን፣ ድብቆችን የሚፈለፍሉ ጋዜጠኞች። ለማዳን የሚያይ ግን እግዚአብሔር ብቻ ነው። አዎ የእርሱ ማየት ተራ ማየት አይደለም። እርሱ የሚያየው የችግራችንን ወራጅ ብቻ ሳይሆን ምንጩን ጭምር ነው። እርሱ ባየበት ነገር ሁሉ መፍትሄ አለ። እርሱ ባየበት ነገር ሁሉ የሞት ጠረን እየለቀቀ ይሄዳል። እርሱ ባየበት ነገር ሁሉ ትንሣኤና ሕይወት ይሆናል። ህዝቡንም አይቶ
ህዝብ ሲበዛ የምድር ገዢዎች ይጨነቃሉ። የህዝብ መብዛትም ለብዙ ጠቢባን እረፍት የሚነሳ ነው። ህዝብ ሲበዛ ግን ጌታችን ኢየሱስ ክርስቶስ አንቀጸ ብፁዓንን አስተማረ። ህዝብ እየበዛ ሲመጣ ሊሰጡ ከሚገቡ መንፈሳዊ መርሆች አንዱ አንቀጸ ብፁዓን ነው። አዎ፣ የእርሱ የመንግስቱ መርህ አንቀጸ ብፁዓን ነው። ምድራዊ መንግስትን ይመሰርታል ብለው ብዙዎች ጠብቀውታል። አንቀጸ ብፁዓንን ሲሰብክ ግን የእርሱ መንግስት የማይታይ ዙፋኑ የሰው ልብ፣ መርሁም ስነ ምግባር መሆኑን ገለጠ። ህዝብ ሲበዛ ከሚያስፈልጉ ትምህርቶች አንዱ ያነበብነው በማቴዎስ ወንጌል በምዕራፍ 5 ከቁጥር 1 ጀምሮ ያለው መርህ ነው። ህዝብ ሲበዛ ምን ይከሰታል? ያለንበት ዘመን የዓለም ቁጥር የጨመረበት፣ የሰው ልጆች ቁጥር የጨመረበት ዘመን ነው። የሰው ልጆች ቁጥር በምድር ላይ እየበዛ ሲመጣ መጀመሪያ የሚወለደው ነገር ትዕቢት ነው። ትዕቢት ምንን ይወልዳል ስንል፣ ትዕቢት እልቂትን፣ ጦርነትን እየወለደ ይመጣል። ስለዚህ ብዙ ህዝብ ባየ ጊዜ ጌታችን ኢየሱስ ክርስቶስ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና አለ። በምድር ላይ የተለያዩ ወገኖች መብዛት ሲጀምሩ ትዕቢት ይሰማቸዋል። የትዕቢታቸው ግቡም ጦርነት ይሆናል። ምድራዊ ርስትን ለማስፋት፣ ግዛትን ለመጨመር ሰዎች ይዋጋሉ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ለጌታ። የሰው ልጅ እውነተኛ ርስቱ መንግሥተ ሰማያት ናት። በዚህ ዓለም ላይ አለን የምንለው ሁሉ ያለ ነጣቂ አንድ ቀን ጥለነው የምንሄደው ነው። የሰው ልጅ እውነተኛ ርስት መንግሥተ ሰማያት ናት። ጌታ ሕዝብ በበዛ ጊዜ ስለ ትሕትና አስተማረ። አሁንም ሕዝብ በበዛ ጊዜ ሰዎች ደስታቸውን የሚያደናቅፍ ነገር መስማት አይፈልጉም። እኔን ካልነካኝ ምን ቸገረኝ? የእኔ ወገን ካልሞተ ምን አገባኝ ይላሉ። የሌላውን ሐዘን የራሳቸው ለማድረግ ይጨክናሉ። ለሬሳው ለሟቹ ዘርና ጎሳ ይሰጡታል። ስለዚህ ጌታ የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና አለ። ብዙ ነገሮች ዳር ስንሰማቸው አላሳዘኑንም፣ ከተማችን ስንሰማቸው ግን እናዝናለን። ብዙ ነገሮች በሩቅ ስንሰማቸው ልባችን ደንዳና ነበረ፣ እኛ ጋር የማይመጣ ይመስለን ነበረ። አጥራችንን መነቅነቅ ሲጀምር ግን መረበሽ እንጀምራለን። አዎ፣ ሕዝብ ሲበዛ ርኅራኄ መሰበክ አለበት። የእኛን ሀገር አኗኗር በቀልድ መንገድ ሲገልጡ አንዲት ሴት ትሄድና የጸጥታ ጓዱን ልጄን ገደሉብኝ ትለዋለች። ታዲያ ልጅ መሞት ብርቅ ነው ወይ? ሌላው ለጅ ብሎ መለሳት። ይሄ ቀልድ ነው የሚመስለን፣ የኑሯችን ዘይቤ ግን እንደዚህ ነው። እልፍ ሲወለድ
እልፍ ሲሞት እናያለን፣ እልፍ ሲሞት የማይደንቀን እልፍ እንወልዳለን ብለን ስለምናስብ ነው። ህዝብ ሲበዛ ጌታ ርኅራኄን አስተማረ። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና አለ። ዛሬ እገሌ ሞተ እንኳ የማይባልበት ዘመን ነው። ሺ ሞተ፣ 2000 ሞተ የሚባልበት የሰው ልጅ ቁጥር የሆነበት ዘመን ነው። እምናዝነው ለአንድ ሰው መሞት አይደለም። ለማዘን ቁጥሩን መስማት አለብን። አንድ ሰው ግን ለቤቱ ሺ ነው። ሺዎች ለዛ ቤት አንዳች ላያደርጉ ይችላሉ። አንዱ ሰው ግን ለዛ ቤት ምሰሶ ነው። ጌታ ሕዝቡ በበዛ ጊዜ ሕዝቡን አይቶ ወደ ተራራ ወጣና ርኅራኄን ሰበከ። አሁንም ሕዝብ በበዛ ቁጥር ምንድን ነው የሚከሰተው ስንል ብልጠት ይከሰታል። ሕዝብ በበዛበት በእኛ ዘመን ላይ አንዳንዶች በትዕቢት ነፍጥ ያነሳሉ፣ የሌላውን የራሳቸው ለማድረግ። ሌሎች ደግሞ በብልጠት ይዘምታሉ፣ ሌላውን አታለው ባለጠጋ ለመሆን። ሕዝብ በበዛ ጊዜ ብልጠት እየሰፈነ ይመጣል። ጌታ የዋሆች ብፁዓን ናቸው ምድርን ይወርሳሉና አለ። ወገኖቼ ብዙ ብልጦች እድሜ አላገኙም። መሰብሰብ ችለዋል፣ የመብላት ፈቃድ ግን አልተሰጣቸውም። በዚህ ምድር ላይ የበረከቱ ክፉም ደጉም ሳይቀር የወደዳቸው የዋሆች ናቸው። ሕዝብ በበዛ ጊዜ የዋህነት መነገር አለበት። ጌታችን ኢየሱስ ክርስቶስ ሕዝቡ በበዛ ጊዜ ሕዝቡን አይቶ ወደ ተራራ ወጣ። ሕዝብ በበዛ ጊዜ ሰዎች ስለ መሰረታዊ አቅርቦት ይጨነቃሉ። ምን እበላለሁ? ምን እጠጣለሁ? የት እኖራለሁ? ይላሉ። ጌታ ግን ከዛ በላይ የሚያሳስብ ነገር አለ አለ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ሕዝብ በበዛበት በዚህ በእኛው ዘመን ሰዎች እየተራቡ እየተጠሙ ያሉት ግፍን ነው። የጭካኔ ውድድሮች ናቸው እየተካሄዱ ያሉት። ሕዝብ ሲበዛ ሰው በጎነትን እንዲናፍቅ፣ በፍቅር እንዲወዳደር፣ በርኅራኄ እንዲወዳደር፣ በበጎነት እንዲወዳደር መነገር አለበት። ሕዝብ መብዛቱ በረከት የሚሆነው ትምህርት ሲኖር ነው። ትምህርት ከሌለ ሕዝብ መብዛቱ ጭንቀት እየፈጠረ ይመጣል። ዛሬ ከምድሩ ይልቅ የጠበበው አመላችን ነው። ጌታችን ኢየሱስ ክርስቶስ ሕዝብ በበዛ ጊዜ ሕዝቡን አይቶ በተራራው ላይ ቆሞ ሰበከ። ሕዝብ በበዛ ጊዜ ስግብግብነት እየበዛ ነው የሚመጣው። ነጣቂነት፣ ጉበኛነት እየበዛ ነው የሚመጣው። ለእኔ ብቻ ማለት እየበዛ ነው የሚመጣው። እንደ መንፈቅ ልጅ ሁሉን ላፌ ማለት እየበዛ ነው የሚመጣው። ስለዚህ ጌታ ምን አለ? የሚምሩ ብፁዓን ናቸው ይማራሉና። ሕዝብ በበዛ ጊዜ መስጠትን ማስተማር አለብን። ምክንያቱም እኛ በሰላም ለመብላት ያኛውም መብላት አለበት። የእኛ መኖር የተመሰረተው በሌላው መኖር ላይ ነው። ሕዝብ በዛ ጊዜ መረዳዳትን፣ ያለው ለሌለው መስጠትን ማስተማር ያስፈልጋል።
ዛሬ የዓለማችን የሚበዛው ሀብት ያለው በጥቂት ግለሰቦች እጅ ነው። ብዙ ጦርነቶች፣ ብዙ ሁከቶች፣ ብዙ አለመረጋጋቶች የኑሮ ዋስትና ማጣቶች ናቸው። የእንጀራ ጥያቄ ነው። የቋንቋ ስያሜ ቢሰጠው፣ የጎሳ ስያሜ ቢሰጠው፣ የርዕዮተ ዓለም ስያሜ ቢሰጠው፣ የምዕራብና የምስራቅ ርዕዮት ተብሎ ቢከፋፈል የእንጀራ ጥያቄ ነው። ያለው ለሌለው ሊሰጥ ይገባዋል። ጌታችን አሁንም ሕዝብ በበዛ ጊዜ ወደ ተራራ ላይ ወጥቶ አስተማረ። ሕዝብ በበዛ ጊዜ ትምህርት እያነሰ ስለሚመጣ የሰው ልጆች ለልባቸው ሳይሆን ለቆዳቸው መጨነቅ ይጀምራሉ። ፊታችን ላይ የወጣች አንዲት ብጉር ትረብሸናለች። የመስታወት ደንበኛ አድርጋን 10 ጊዜ እንድንመለከት ታደርገናለች። ልባችን ግን የቆሻሻ ተራራ ሆኗል። ብዙ ቂም አለበት፣ ብዙ ክፋት አለበት፣ ብዙ ጭንቀት አለበት። ሕዝብ በበዛ ጊዜ ሰዎች ለልብሳቸው እንጂ ለቅንነታቸው መጨነቅ ያቆማሉ። ጌታ ልበ ንጹዎች ብፁዓን ናቸው እግዚአብሔርን ያዩታልና አለ። እግዚአብሔርን ማየት ትፈልጋላችሁ? እግዚአብሔር በአይናማነት አይታይም። እግዚአብሔር በጠራ መነጽር አይታይም። እግዚአብሔር የሚታየው በንጹህ ልብ ነው። ልባችንን ንጹህ ማድረግ የሚያስፈልገን እግዚአብሔርን የምናይበት መመልከቻ ስለሆነ ነው። በዚህ ዘመን ከተወሰዱብን ነገሮች አንዱ የልብ ንጽህና ነው። ዓለም ካከሰረችን ነገሮች አውራው ቅንነታችን ነው። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። አዎ ሕዝብ በዛ ጊዜ ንጹህ ልብ መሰበክ አለበት። ይህ ብቻ አይደለም። ጌታችን ኢየሱስ ክርስቶስ የሕዝቡን መብዛት አየና ወደ ተራራው ላይ ወጣ። ሕዝብ በዛ ጊዜ ሕዝብን ከሕዝብ የሚያጋጩ እየበዙ ይመጣሉ። ስለዚህ ጌታችን ኢየሱስ ክርስቶስ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና አለ። ዛሬ ሕዝብ በዝቷል ተብሎ አሳዳሪው እግዚአብሔር ሳይከብደው የከበዳቸው የሰው ልጆች በልደት ያላስተካከሉትን የሰው ቁጥር በሞት በጦርነት ለማስተካከል ይተጋሉ። የባለጠጋ አገሮች ትልቅ የገቢ ምንጫቸው የጦር መሳሪያ ነው። የጦር መሳሪያ የተሰራው ለሰው ልጅ ነው፣ ለዲያብሎስ፣ ለእውነተኛው ጠላታችን አይደለም። እርሱም በዛ አይመከትም። የሚያስተራርቁ ብፁዓን ናቸው። ስለዚህ ሕዝብ በዛ ጊዜ የሚያስታርቁ ያስፈልጋሉ ማለት ነው። የአሜሪካው መሪ ጃፓንን ከወራት በፊት ጎብኝተው የሚያወሩት ስለ ታይዋን ነበረ። ቻይና ታይዋን የነካች እንደሆነ ቆመን አንመለከትም አሉ። አለ ርዕሱ ነው፣ አለ ቦታው ነው። ወዲያውኑ በዚያ ቦታ ላይ ውጥረት መንገስ ጀመረ። የራሽያን የዩክሬንን ተመልከቱ። አስቀድሞ ነገሮች ሁሉ ይጋጋ ቆመን አንመለከትም ይባል ነበረ፣ ግን ቆመው እያዩ ነው። የሚያስተራርቁ ብፁዓን ናቸው። አያችሁ፣ ህዝብ እየበዛ ሲመጣ የሚያስታርቁ መብዛት አለባቸው። የእርቅ ትምህርቶች ካልተስፋፉ የሚያስተራርዱ የሚያጠፋፉ ይበዛሉ።
ብዙ ወንድማማች ህዝቦች ያለቁት በአንድ አይነት መሳሪያ ከአንድ አገር እርዳታ ነው። አዎ ሊያጠፉን ለሚፈልጉ መድኃኒቱ አለመጥፋት ነው። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ይህንን ገልብጣችሁ እስቲ እዩት። የሚያጣሉ እርኩሳን ናቸው የዲያብሎስ ልጆች ይባላሉና ነው። ዛሬ በምድር ላይ ስጋ የለበሰ የሰው ልጅ ነው ወይ እየመራ ያለው? እርኩስ መንፈስ እየመራ እስኪመስል ድረስ የጠብ እሳት በየቀኑ ሲራገብ ነው የምታዩት። ሰው ያለ ጠላት ነው። ታረቁ ያለ ባንዳ ነው። ተጣሉ ያለ ጀግና ነው። የሚያስተራርቁ ብፁዓን ናቸው እግዚአብሔር ልጆች ይባላሉና። የሰርቢያ ሰዎች የሚናገሩት ነገር አለ። ጦርነት ሲነሳ ባለጠጎች ይበለጽጋሉ። ጦርነት ሲያበቃ ባለጸጎች ይበለጽጋሉ። ሹማምንት ይታረቃሉ። የወታደር ድሃ እናቶች ግን ሲያለቅሱ ይኖራሉ። አዎ በየትኛውም ዓለም በሚለኮሱ እሳቶች ተጎጂው ድሃ ብቻ ነው። በድህነት ላይ ሞት ይታወጅበታል። በጭንቅ ዘመን ድሃ አገር ይጠብቃል። በሰላም ዘመን ባለጠጎች የአገርን ሀብት ይበላሉ። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ሕዝብ ሲበዛ እርቅ መነገር አለበት። ጌታችን ኢየሱስ ክርስቶስ የሕዝቡን መብዛት አየና ወደ ተራራ ላይ ወጥቶ ሰበከ። ሕዝብ እየበዛ ሲመጣ ለእውነት ዋጋ የሚከፍሉ ሰዎች እያነሱ ይመጣሉ። ስለዚህ ጌታችን ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና አለ። እስር ቤቶቻችንን የሞሉት ስለ ጽድቅ የታሰሩ ናቸው። ስለ ጽድቅ፣ ስለ እውነት። አዎ ዛሬ ስለ እውነት ዋጋ መክፈል የሚፈልግ ማንም የለም። ስህተቱን ስህተት ለማለት፣ ብርሃኑን ብርሃን ለማለት፣ ጨለማውን ጨለማ ለማለት የሚደፍር የለም። ምክንያቱም እውነት ዋጋ ያስከፍላል። እያንዳንዱ ወዳጅነት የቆመ እውነት ባለመነጋገር ነው። ብዙ ትዳር የቆመ እውነት ባለመነጋገር ነው። ብዙ ህብረት የቆመ እውነት ባለመነጋገር ነው። እውነት ሲነጋገሩ ሊለያዩ ሊፈርሱ የሚቀርቡ ብዙ ነገሮች አሉ። አዎ ስለ ኑሮ ዋጋ ለመክፈል ደፋሮች ነን። ስለ እውነት ዋጋ ለመክፈል ግን ፈሪዎች ነን። ለእኛ ሁሉም ነገራችን እንጀራ ሆኖብናል። እንጀራ ሆድን ያጠግባል፣ መንፈስን አይሞላም። የእንጀራ ጥያቄ ተመለሰ ማለት የእርካታ ጥያቄ ተመለሰ ማለት አይደለም። ውሸት ከምትከበን ከምታስከብበን እውነት ሌጣ ብቸኛ የበረሃ የምድረ በዳ ነዋሪ ብታደርገን ይሻላል። እንዲህ የጨከነ ማንነት ነው የእግዚአብሔር ማህደር የሚሆነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና። ሃይማኖቱ ያንተ ብቻ አይደለም፣ ምን ቸገረ? አገሩ ያንተ ብቻ አይደለም፣ ምን ቸገረ? ለእውነት ዋጋ እንዳንከፍል ቅንዓቱ ላይ እሳቱ ላይ ውሃ የሚያርከፈክፍ ብዙ ነው። ጌታ ሕዝብ ሲበዛ ለእውነት ዋጋ መክፈል እንደሚገባ ተናገረ። በመቀጠል ሲነቅፏችሁና ሲያሳድዷችሁ ይልና
ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳዳዋቸዋልና በዓለም ላይ የሚጀምር ታሪክ የለም፣ የሚደገም ታሪክ ነው ያለው። ዓለም አዲስ የምትመስለው ታሪክን ያላነበበ ሰው ነው ይባላል። ታሪክንስ ማገላበጥ የሚያስፈልገን፣ ታሪክን ማጥናት የሚያስፈልገን የዛሬው ሁነት አዲስ እንዳይመስለን ነው። ጌታችን ኢየሱስ ክርስቶስ ሕዝቡን አይቶ ወደ ተራራ ወጣ። ያንን የሕዝብ ብዛት አየና በተራራ ላይ ቆመ፣ ድምፁ እንዲሰማ እናንተ የምድር ጨው ናችሁ አለ። ጨው ጥቂት ሳለ ብዙውን የሚያጣፍጥ ነው። አዎ ለበዛው ሕዝብ ጥቂት ክርስቲያን ብንሆን እንኳ የምናጣፍጥ ነው። ጨው የሚያጣፍጠው በተፈጥሮ ነው። ክርስቲያን ከስላሴ የተወለደ ጨው ነው። አልጫውን ዓለም ትርጉም አልባ የሆነውን ዓለም ባዶውን ዓለም የሚያጣፍጥ የመለኮት ቅመም ነው። እኔ ምን ላመጣ እችላለሁ? እኔ ምን ላደርግ እችላለሁ? አንድ ብቻዬን አይባልም። እኛ ጨው ነን። እናንተ የምድር ጨው ናችሁ የመለኮት ሹመት ነው። ሲሾመን መቀበል አለብን። እናንተ የዓለም ብርሃን ናችሁ አለ ቀጥሎ። አሁንም ሕዝብ ሲበዛ የዓለም ብርሃንነት መሰበክ አለበት። ሕዝብ ሲበዛ ሰው ቤቱን ብቻ ወገኑን ብቻ መመልከት ይጀምራል። እናንተ የልጆቻችሁ የዘመዶቻችሁ ብርሃን ብቻ አይደላችሁም፣ የዓለም ብርሃን ናችሁ። እናንተ የጎሳችሁ የዘራችሁ የቋንቋችሁ መብራት ብቻ አይደላችሁም፣ የዓለም ብርሃን ናችሁ። ሰፊ ግዛት ሰጥቶን ለምን እንጠባለን? እግዚአብሔር ሲባርክ አንዱ ለዓለም ይበቃል። እግዚአብሔር ሲረዳ አንዱ እልፍ ክፉ ያሳድዳል። እናንተ የዓለም ብርሃን ናችሁ። የኔ ከሚል ዓለም ወጥተን የኛ ወደሚል ሕይወት መድረስ አለብን። ጌታችን ኢየሱስ ክርስቶስ ሕዝቡ በዝቶ ባየ ጊዜ በተራራ ላይ ቆሞ ይህንን ሰበከ። ለሕዝብ መብዛት ዓለም የምታዘጋጀው መፍትሄ የምትለው ነገር አላት። ለሕዝብ መብዛት የሚያስፈልገው የተራራው ስብከት ነው። አንቀጸ ብፁዓን ነው። ክፍሉን ትንሽ እንተነትናለን። ሕዝቡንም አይቶ ወደ ተራራ ወጣ። ጌታችን ኢየሱስ ክርስቶስ ትምህርቱን በእርግጥ የሚረዱት ደቀ መዛሙርት ናቸው። እሱ ግን ለሕዝቡ ሁሉ ያስተምር ነበረ። አልተረዱም ብሎ እውነትን ያልሸሸገ አምላክ ነው። አዎ ለአንዳንድ ሰው የመስማት ዘመን አለው፣ የማስተዋልም ዘመን አለው። ዛሬ ካላስተዋለ ብለን ማሰማትን ማቆም የለብንም። ለደቀ መዛሙርቱ ለብቻቸው የነገረው ጥቂት ነገር ነው። እርሱ የትምህርቱ አድራሻ የነበረው ሕዝቡ ነው። ሕዝብ መማር አለበት። ራእይ ከሌለ ሕዝብ መረን ይሆናል ነው የሚለው። ራእይ ለመሪዎቻችን፣ ራእይ ለተቋማት አስተዳዳሪዎች፣ ራእይ ለአባቶች ብቻ አይደለም፣ ራእይ ለሕዝብ ሁሉ ነው። ሕዝብ ራእይ ያስፈልገዋል። ሕዝብ ትምህርት ያስፈልገዋል። የተለወጠ ሕዝብ ያልተለወጠን ሀገር ይለውጣል። ያልተለወጠ ሕዝብ የተለወጠን ሀገር ያፈርሳል። ሰውን እናስቀድም፣ ቀጣዩ መሰረት እንዲኖረው። ሕዝቡንም አይቶ
አያሳዝናችሁም ወይ? ህዝቡ ስታውቁ ወገኖቼ አያሳዝንም ወይ? የሚያጽናና ነቢይ የሌለው ህዝብ፣ የሚናዝዝ ካህን ያጣ ህዝብ፣ የሚጮህለት ያጣ ህዝብ ያሳዝናል። በጥፋቱ በውድቀቱ እንፈርድበት ይሆናል። ህዝቡ በውድቀቱ ከሚፈረድበት በላይ እኛ ህዝብን ባለማስተማራችን ይፈረድብናል። አላስተማርነው፣ ብናስተምረው ጥቂት ሰተነው ብዙ የሚሰጠን ህዝብ ነበረ። ህዝቡንም አይቶ ወደ ተራራ ወጣ። በተራራው ላይ የወጣው የሚያስተምረው ቀጣዩ ትምህርት የከፍታ ትምህርት ስለሆነም ነው። የሰው ልጅ ከበደል በፊት ይኖር ዘንድ የታቀደለት ኑሮ አንቀጸ ብፁዓን ነው። ሰው ለመከራ አልተፈጠረም። ምድር የሰው ልጆች የስቃይ እስር ቤት እንድትሆን አልተበጀችም። እግዚአብሔር ይህንን ዓለም የፈጠረው ለተድላ ለደስታ ነበረ። መከራ፣ ስቃይ፣ እንግልት፣ ፍርሃት፣ ጭንቀት፣ ጥርጥር የኋላ ዕዳ ነው። ምርጫችን ያመጣብን እንጂ የተሰጠን አይደለም። የተራራ ኑሮ እንድንኖር ነበር የታቀደልን፣ ከፍ ያለ ኑሮ እንድንኖር። ስለዚህ ከከፍታችን እንዳንወርድ ነው የእግዚአብሔርን ቃል የምንማረው። የምትማሩት የእግዚአብሔር ቃል ዛሬውኑ ቢለውጣችሁ የእግዚአብሔር ፈቃድ ነው። ሰው ልበ ሙሉ ሆኖ ኃጢአትን እንዳያደርግም የእግዚአብሔር ቃል ያስፈልገዋል። እየፈራ እንዲበድልም የእግዚአብሔርን ቃል መስማት አለበት። ልበ ሙሉ ክፉ የሚያቆመው የለም። እውቀት ዛሬ ይለውጣል። ዛሬ ካልለወጠ ለአንድ ቀን የመመለሻውን መንገድ ያሳያል። እውቀት በአይምሮ ውስጥ ገብቶ በሰው ሕይወት ውስጥ ገብቶ ዝም ብሎ የሚቀመጥ አይደለም። ራሱን ሳያስፈጽም እንቅልፍ አይተኛም። ሕዝብ ማወቅ አለበት። የዚህ ሁሉ ችግራችን ስሩ ምንድን ነው? አለመማር ነው። አለማወቅ ነው። መጽሐፍ ቅዱስ በየቤቱ አለ አይደለም? ለቤቱ ክብር እኮ ነው የሚገባው። እንዴት የክርስቲያን መጽሐፍ ቅዱስ ሲባል እንዳናፍር ተብሎ አንድ ቀን አባይ መጡ ቀን ሲጠይቁ እንዳናፍር ተብሎ ነው። ግንቦት ላይ ቅዠት ሲያስቸግር ትራስ ስር ነው የሚሆነው። የሌሎቹም ሃይማኖት እብብታቸው ስር ይዘውት ይሄዳሉ፣ አያነቡትም። እናቶቻችን ገንዘብ የሚደብቁበት ጥብቅ ቦታቸው መጽሐፍ ቅዱስ ነው ስለማይገለጥ። አልተማርንም ወገኖቼ፣ ለመማርም ፈቃደኞች አይደለንም። መማር ያስክዳል ብለን እኮ የምናስብ ነን። መማር ያስክዳል። ሰው ሲማር ሃይማኖትን ይወዳል። ሰው ሲማር በሃይማኖቱ ላይ ይተከላል። ያለ እውቀት የሚደረግ በጎ ስራ፣ ያለ እውቀት የሚደረግ መስዋዕትነት አያድንም። ሰው ያለ እውቀት ሰማዕት ቢሆንም አይድንም። እውቀት ለእግዚአብሔር መንግስት መነሻ ነው። የምንሰራውን ማወቅ አለብን። አእምሮ ማወቂያ መሳሪያ ተሰጥቶናል። ማስተማር ያስፈልጋል። ትርኢት ነው ህዝቡ የሚሰራበት ያለው እኮ። እንዴት በእግዚአብሔር ስም ህዝብ አጫውተን እንሸኛለን? ንስሐ ለሚገባው ህዝብ አንተ እኮ እንዴት እንለዋለን?
እንደ አዝማሪያም ወግሰን እንዴት እንሸኘዋለን? አዎ መማር አለብን ወገኖቼ፣ እንደ መንፈሳዊ ብቻ ሳይሆን እንደ ሰው ተገልጠን ለመኖር መማር ያስፈልገናል። ህዝቡንም አይቶ ወደ ተራራ ወጣ። ዛሬ የህዝቡን መብዛት አይቶ አሁንማ ማስተማር አለብን ብሎ የሚወጣ ማን ነው? ህዝቡን ለእውቀት ማጨት አይሻልም? ህዝቡ በበዛ ጊዜ የሚያመጣውን ሳንቲም ከማስላት፣ ህዝብ ከተማረ ገንዘቡን ብቻ አይደለም ህይወቱንም ይሰጣል። ፈሪሃ እግዚአብሔር ያለው ትምህርት ነው የምላችሁ። ፈሪሃ እግዚአብሔር ያላቸው መምህራን ፈሪሃ እግዚአብሔር ያለውን ትውልድ ያፈራሉ። ባለጌ በተመከረ ቁጥር ይብስበታል። ጨዋ አስተዋይ ሰው በተማረ ቁጥር እየተለወጠ ነው የሚመጣው። አፉንም ከፍቶ አስተማራቸው እንዲህም አለ፣ ወገኖቼ በሰው መምህር አይደለም፣ ራሱ መድኃኔ ዓለም የሰው ሥጋ ለብሶ መምህር ሆኖ አስተማረ። ይሄ እግዚአብሔርን ፍቅር ሲያመለክት የሰውንም ጠንካራነት ያሳያል። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። በስጋ ድሆች የሆኑ አይደለም፣ በመንፈስ ድሆች የሆኑ የስጋ ድህነት ለመንግሥተ ሰማያት ዋስትና አይደለም። እዚህ አልደላህም ማለት በሰማይ ታርፋለ ማለት አይደለም። ሰማይ መርህ አለው። ይህንን ዓለም ለማየት ከእናት ከአባት ተወልደሃል። ያኛውን ዓለም ለማየት ከስላሴ መወልድ ያስፈልጋል። በመንፈስ ድሆች የሆኑ ብፁዓን ናቸው። በመንፈስ ድሃ መሆን ማለት ምን ማለት ነው? ሁሉ እያለን እንደሌለን መኖር፣ ጉልበት እያለን ጉልበት የመድኃኔ ዓለም ነው ማለት፣ ገንዘብ እያለን የኔ ገንዘብ እሱ ነው ማለት፣ ዝና እያለን የኔ ድምቀት እግዚአብሔር ነው ማለት፣ ወገን እያለን የኔ ወገኖች ቅዱሳን መላእክት ናቸው ማለት። ዛሬ የኔ ወገን የኔ ህዝብ ብዛት የኔ የቆዳ ስፋት እያልን እየተጫረሰን ያለ ነው። በመንፈስ ድሆች የሆኑ በዓለም ላይ ያሉ ጦርነቶች መነሻቸው ትዕቢት ነው። ትዕቢት ለዓለም ሁከት መሰረቱ ነው። ትዕቢት ዓለመ መላእክትን የበጠበጠ ነው፣ እንኳን ዓለመ ሰብን። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናት። ቤተሰቡ የሚታወቀው በትዕቢት ነው። ሁሉ ስለቆመ ነው የሚቀመጥ፣ ዝቅ የሚል ስለጠፋ ነው። ልጆች አዋቂዎች ናቸው፣ አዋቂውም አዋቂ ነው። ሁሉ አውቃለሁ ባይ ከሆነ ግጭት እየሰፋ ይመጣል። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሀብት አለኝ፣ ወገን አለኝ፣ ዝና አለኝ፣ ተደማጭነት አለኝ የማይሉ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። በሰው የተመኩ ሁሉ አፍረዋል። በራሳቸው የኮሩ ሁሉ አፍረዋል። የማያሳፍር የሃይማኖት በትር ኢየሱስ ክርስቶስ ብቻ ነው። ትሁት መሆን ያስፈልጋል። ትህትና እግዚአብሔርን ታየዋለች። በእውነት ትሁት መሆን አለብን ወገኖቼ፣ በእውነት ትሁት መሆን አለብን። እኛ የምንበላሽ በጣም ከንቱ ሰዎች ነን።
ጉብዝናዬ ብርታቴ የምንለው ለአንድ ቀን ትኩሳት የተመደበ ነው። በእኛ ደካማ እንደኛ የሚበላሽ ፍጡር የለም። ትሁት መሆን ግዳጃችን ነው። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። ብዙ ሐዘኖች አሉብን። ብዙ ሐዘኖቻችን ሁሉ መጽናናትን የሚያመጡ አይደሉም። እውነተኛ ሐዘን ለበደል ለኃጢአት የሚደረግ ነው። በእኛ ዘመን ላይ ሰው በኃጢአቱ ላለመጸጸት ራሱን ያደነደነበት ዘመን ነው። ሆነ ብሎ የሚያልፍበት ዘመን ነው። የንስሐ መንፈስ እንኳን ከማያምኑ አይደለም ክርስቲያን ነን ከሚሉም እየጠፋ ነው። ጸጋ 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 የሚባለው እኮ አንዱ በኃጢአት ላለማዘን የሰው ልጆች ራሳቸውን የሚከላከሉበትም ነው። የጸጋ ትርጉሙ ግን ይህ አይደለም። ወደ እግዚአብሔር ምሕረት የሚያስጠጋ ነው። ደስተኛነት ጣዖት የሆነበት ሰው ብዙ ነው። የሚያስደስት ከሆነ ይዘፍናል፣ ይጠጣል፣ ይሰክራል። እግዚአብሔር የኔ ደስታ ተቃዋሚ አይደለም ነው የሚለው። የትም ፍጩ ዱቄቱን አምጩ እንደሚባለው ደስታ ይገኝ እንጂ ከየትም ይምጣ የሚል ደስታን አምላኪ ትውልድን የፈጠረ ነው። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። በራሳቸው ኃጢአት በሰው ጉዳት የሚያዝኑ ሰው ወደቀ ስንባል እንዘን እንጂ ወገኖቼ፣ ሰው ሰው የሚባለው ለሰው ሲያዝን ነው። ስለ ሌሎች ኃጢአት፣ ስለ ሌሎች በደል ማዘን አለብን። የነቢያት የሐዋርያት መገለጫ ይሄ ነው። ስለ ጠፋው ዓለም ያዝናሉ፣ ያለቅሳሉ። ብዙ ኃጢአተኛ የሚባሉ ህዝቦች እኛ የተማርነውን ቢማሩ ኖሮ ይመንኑ ነበረ፣ ዓለም በቃኝ ይሉ ነበረ። የዋሆች ብፁዓን ናቸው ምድርን ይወርሳሉና። ዘመናችንን ስናየው ብልጠት የነገሰበት ነው። የአንድ ዓመት ህፃን ማታለል አትችሉ፣ ያታልላችኋል። የብልጠት ኮሌጅ በማህፀን የተከፈተ ነው የሚመስለው። ሁሉ ሰው ብልጣ ብልጥ ነው። ገራምነት ብቻ እግዚአብሔርን ያገኛል። እግዚአብሔር የገራሞች አምላክ ነው። እግዚአብሔር የደጎች አምላክ ነው። እግዚአብሔር የቅን ዓይን ያላቸው የእነሱ አምላክ ነው። ብልጥ ትውልድ አለን። ያ ሁሉ ብልጠቱ ግን ሞት ጋር አይሰራም፣ አይሰራም። የጅብ በሬ፣ የአንበሳ ገበሬ፣ የእባብ ቀንበር፣ የዘንዶ ሞፈር፣ የዝንጀሮ ጎልጓ፣ የጦጣ ዘር አቀባይ፣ ሁሉን ንብላባይ፣ አንድ እንኳ የለ ገላጋይ። መገን ኑሮ፣ መገን ኑሮ ከጦጣ ጋር ከዝንጀሮ ተብሏል። አዎ ዘመኑን ስናየው የጦጣ ዘመን ነው። በምድር ላይ እድሜ የሚረዝመው ግን በየዋህነት ነው። አማኞች ከሆነን የስሌት ሰዎች መሆን የለብንም። እምንከስረውንም የሚክስ አምላክ አለን። ክብር ለእርሱ ይሁን። በየዋህነታችሁ ልትጎዱ ትችላላችሁ። በየዋህነታችሁ ሰዎች ብልጥ ሊሆኑባችሁ ይችላሉ። የየዋህ ዋሱ መድኃኔዓለም ነው። እሱ ዋስ የሆነለት አይረታም። እግዚአብሔር የሚታገልለት አይወድቅም። ክብር ምስጋና ለእግዚአብሔር ይሁን። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ጽድቅ እንደ እንጀራ የሚረባቸው እንደ ውሃ የሚጠማቸው ብፁዓን ናቸው። ሰው ማጽናናት፣ የተቸገረ መርዳት፣ ለሌለው መስጠት፣ ላዘነ አይዞ ማለት፣ ወዳጁን በሞት ለተነጠቀ ሰው ማረጋጋት፣ ይሄ የሚርባቸው ብፁዓን ናቸው ይጠግባሉና።
መቼ ይሆን ይሄን ማደርገው? መቼ ይሆን አቅም አግኝቼ ይሄን ምሰራው የምንለውን እግዚአብሔር ያጠግበናል። ዛሬ ተመኙ ነገ ይሆናል። ጽድቅን የሚራቡና የሚጠሙ ስነ ምግባርን ሌላውን መርዳትን የሚራቡ የሚጠሙ አንድ ችግረኛ ብረዳ ይበቃኛል ነው አይደል የምንለው? በዓለም ላይ አንድ ችግረኛ ነው እንዴ ያለው? አታሳነሱት። አቅም የእግዚአብሔር ነው። እማዬ ትሬዛ አንድ ሴት ለሚሊዮኖች ህይወት ታዳጊ ሆነዋል። ለመርዳትም ሀብታም መሆናል የሚያስፈልገው፣ ሀብታም ልብ ነው የሚያስፈልገው። ያለው እንኳን ረዳም ወገኖቼ፣ ያለው እንኳን ሊረዳ ገንዘቤ ይቀንሳል ብሎ ሻይ በዳቦ አንድ በቀን አንዴ ነው የሚበላው። የገንዘብ ክፋቱ ለባለቤቱ የሚያሰስታል። ያላቸው ሰዎች እኮ መዳን አለባቸው። አንዳንዶቹ የሚድኑት መንግስት ሲወርሳቸው ነው። እፎ ይላሉ፣ በሰላም ይተኛሉ። የዛን ጊዜ የሚያስፈልገው የቸርነት ልብ ነው። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉና፣ የሚምሩ ብፁዓን ናቸው ይማራሉና። ምሕረት ሁለት አይነት ነው። አንደኛ ለተቸገረ መስጠት ነው። ሁለተኛ ለበደለ በበደል ለታሰረ ሰው ይቅርታ ማድረግ ነው። የሚምሩ ብፁዓን ናቸው ይማራሉና። እግዚአብሔር የመርህ አምላክ ነው። ከሰጠን ይሰጠናል፣ ካልሰጠን አይሰጠንም። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። በአይሁድ የመንጻት ልማድ ቀኑን ሙሉ ሲታጠቡ ነው የሚውሉት። የእጅ መታጠብ ግን እግዚአብሔርን አላሳያቸውም። የልብ ንጽህና እግዚአብሔርን ያሳያል። አዎ የሕጽበት ስርዓቶች ጥሩ ናቸው። እግዚአብሔር የሚታየው ግን በንጹህ ልብ ነው። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ማስታረቅ ዋጋ ያስከፍላል። የእግዚአብሔር ልጅ ኢየሱስ ክርስቶስ ሰማይና ምድርን ለማስታረቅ በመስቀል ላይ ሙቷል። ማስታረቅ ዋጋ ያስከፍላል። ዛሬም የተጣሉትን ስናስታርቅ ዋጋ መክፈል አለብን። እኛ ከምንከፍለው ዋጋ እርቁ የሚያስገኘው ትርፍ ይበልጣል። የዛሬ እኮ አስታራቂ የሚባሉት ግራና ቀኝ ተመላልሰው ጠቡን አፍታተው ነው የሚመጡት። የጠቡን ትርጉም መዝገበ ቃላቱን በደንብ አብራርተው ነገር አቀባብለው ጠብን አቀጣጥለው ነው የሚመለሱት። እውነተኛ አስታራቂ ከተገኘ የማይታረቅ የለም። አባቶቻችን ድንጋይ አንስተው አይደል የሚለምኑት ታረቁልኝ ብለው? የእናንተ ጠብ ከዚህ ድንጋይ በላይ ከብዶኛል እኮ ነው። የሰዎች ጠብ፣ የትዳር መፋታት ከድንጋይ በላይ ሊከብደን ይገባል። ወገኖቼ ዛሬ የምናየው ትልልቅ ችግሮች የትንንሽ ችግሮች ጥርቅም ናቸው። ባልንጀራ ሲጣላ ዝም አልን፣ ትዳር ሲታወክ ዝም አልን። አሁን ሀገር እየታወከ ነው። ጽድቅም ኃጢአትም ራሱን በየዕለቱ ያሳድጋል። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና። ስለ እውነት መሰደድ ዋጋ መክፈል ክብር ነው። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ክርስቶስን በማመን በምድር ላይ ካባ አንሸለምም፣ አለበዚያ ቃሉ ሐሰት ሊሆን ነው። መገፋት፣ መጠላት፣ መነቀፍ ነው ያለው። ብዙ ውሸት የምትሸከም ዓለም አንድ የክርስቶስ እውነት ይቆጠቁጣታል። ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ። በምድር ላይ ዋጋ የለው፣ በሰማይ ነው ዋጋው። ሐሴትም አድርጉ፣ ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳዳዋቸዋልና። ጥሩ አባወራ የነበረ ነቢይ ታውቃላችሁ፣
በቤቱ ባልጋው የሞተ ሐዋርያ ታገኛላችሁ? የለም። ስለ ክርስቶስ እነዚህ ሁሉ ቤት አልባ ሆነዋል፣ አጉል በሚመስል ሞት ሙተዋል። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። ክርስቲያን በምድር ላይ እንደ ሰው እንኳን የሚጠቅመው ክርስቲያንነትን ሲኖር ነው። ዛሬ ብዙ ክርስቲያንን የሚሉ ሰዎች ጭካኔ ውስጥ ያልፋሉ። ለዚህ ይመስላል አንዳንድ ሰዎች ክርስቶስ ሆይ ከክርስቲያኖች አድነን እያሉ የሚጸልዩት። እናንት የምድር ጨው ናችሁ። ምድር ጨው የሚያስፈልጋት ከሆነ አልጫ ነች ማለት ነው። እናንት የምድር ጨው ናችሁ። ጨው ያጣፍጣል፣ ጨው ያክማል፣ ጨው ተጽዕኖ ያመጣል። እናንተም ታጣፍጣላችሁ፣ የተበላሸውን ታስተካክላላችሁ፣ የታመመውን ትፈውሳላችሁ። ለካ አቅም አለ፣ ለካ ስልጣን አለ፣ አልተጠቀምንበትም። እናንተ የዓለም ብርሃን ናችሁ። ልብ አድርጉ፣ ጨውም ብርሃንም የማይፈለግበት ቤት የለም። ከድሃዋ ቤት እስከ ቤተ መንግስት ድረስ ጨውና ብርሃን ይገባሉ። አስፈላጊ ናቸው፣ እማይናቁ ናቸው። ጨውነታችንን ስንጠብቅ፣ ብርሃንነታችንን ስንጠብቅ ከድሃው እስከ ቤተ መንግስት እንፈለጋለን። በተራራ ያለች ከተማ ልትሰወር አይቻላትም። እንግዲህ እኛ የምድር ጨው ነን፣ እኛ የዓለም ብርሃን ነን። ስለ ህዝብ፣ ስለ ዓለም ወገን በሙሉ ማሰብ አለብን። የዓለም ብርሃን ተብለን የቤት ብርሃን ብቻ መሆን የለብንም። የዓለም ብርሃን ተብለን የጎሳችን ብቻ ብርሃን መሆን የለብንም። መስፋት ያስፈልገናል። ህዝቡን አየ፣ የብፅዕናን ትምህርት አስተማረ። ብፁዓን ናቸው። ብፁዕ ማለት የታደለ፣ ብፁዕ ማለት የተባረከ፣ ብፁዕ ማለት ደስተኛ ማለት ነው። እግዚአብሔር ይህን እድል፣ ይህን ደስታ፣ ይህን ቡራኬ ሊሰጠን ታማኝ ነው። ክብር ምስጋና ለእርሱ ይሁን። ለህዝብ እየበዛ ላለው ትውልድ የሚያስፈልገው የተራራው ስብከት ነው። የተራራው ስብከት የዓለም ሰላም መሰረት ነው። አቤቱ አምላካችን ሆይ እናመሰግናለን። በቸርነት በይቅርታ ብዛት ይህንን ጊዜ ይህንን ሰዓት ስለሰጠህን በእውነት እናደንቀሃለን። ተወዳጅ ጌታ እግዚአብሔር ሆይ ህዝቡ በበዛ ጊዜ ህዝቡን አይተ አንተ የህይወት መርህን የሥነ ምግባር ከፍታን አስተማርህ። ዛሬም ለበዛው ትውልድና ወገን ደግሞ የሚያስተምር ነቢይ፣ የሚመክር ካህን፣ የሚገስጽ አባት፣ ግራና ቀኙን የሚያሳይ እረኛ እንድታስነሳ እንጠይቀሃለን። አቤቱ ሆይ ባስተማርከው ትምህርት ውስጥ እንኖር ዘንድ ለዓለም ሰላም ምክንያት ታደርገን ዘንድ አቤቱ እንማጸናሃለን። ብዙ የጨላለሙ ቤቶች አሉ፣ በቃልህ እንዲበሩ ብዙ አልጫ የሆኑ ትዳሮችና ኑሮዎች አሉ። በእኛ ጨውነት፣ በእኛ አስተማሪነት እንዲጣፍጡ ኃይል ጸጋህን አልብሰን፣ ስትጠራን ስታሰማረን ከመዘግየት አቤቱ አድነን። ሀገራችን ኢትዮጵያን አንተ በጨውነትህ አንተ በብርሃንነትህ እንድትለውጥ አቤቱን ጠይቀሃለን። ስለ ሁሉም ስምህ ብሩክ ቅዱስ ይሁን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። Thank you.